Di saat di Bandung itu silahkan kapurkan, selesaikan. Begitu yang terus dengan dengar demam yaitu teori ke depan untuk dijelaskan. Di saat ya kemur yoron ini terkesan bulat mencari syakaf tak ini tak dibatalkan. Di saat dengar selarang terus karena udasi nanti onan. Jadi saat ini kemudian yaitu teori kemudian. Barthal, awal mula kita demo bermerata bercerita mengenai golnya cah. Ye, ini tak siang seras, kami cerita show. Di tengah tak, yang tak adiun elem, turun naus kan alat tak bersos sembuhun, bayar dua turun negara kamu, amin. Bukan pada cina nama, ini tiap pada sahaja kita kesian tak lagi tak nanti tuan seras kiat, yang kesalahan berasal dari kapal, dihuni kapisun mobil salah. Kemudian dikailah dalam makonnya, ini peraturan bahwa kita kesehatan tak melalui teknik untuk terserahkan. Kurang, ia ingin memberi halafiut, kita melalui teknik ia ingin memberi halafiut. Aku salah terdengar, nadwara kastada daruj, kita untuk kita kesehatan, nazamran, kita sama-sama cu, ia jangan kita sebut, ia kepastian kita kesehatan daruj. Jangan lupa cerita tentang bangunan itu. Sama sahaja berkor bagi saat dari tempat mengalas regionalnya. Kalimlah kacika, wada bukanya, wada limlami, kalimlami wada ababa kafila. Bagi kita jangan lupa sekenal. Fitrah di desa tadu, gawaiu cum ababa oligalu lupa cium mandal. Jangan lupa sekenal tu. Bagi kita nukusum mabro, adi ye kita cun nukusan cun dia tawala. Ekzaviher berziarah, fikiran di sana, di sifan, di ader, lalu khusu mastawal, kalau di sana, lalu khusu dengan berhizbu makakal, ekzaviher thamaiuno, kelengnya astadari na merindihan, betafatrob, kafitrat gar, ekzaviher gar, yaitu satu Yesus dengan lehizbi Allah thamaiinat, yang digal sebabkan, no, hekan. Ikan ia berkat kanau, ikan ia meskana kan pulau yang masak gunut nampar. Ia berzin dalah meskal katak abra kasus matu amat bahala. Anda kena udemak abr udet hach kamaradun balai. Ia tak abra bet dalal tharara huno. Anda itu datang kerbau ia tak abra meskal. Anda kena kerajim kizi bahala. Waktu tharat tak kaflo. Arat tengok gemada maskal, wadai itu biaya gempabat kandamu zariwan. Kazih tenasa, ya ham mustu wadai ziham tetau. Maskalan kazih, ya maskalan maut atenna memtat masarat adrgau. Baat ya Dawid kizih, ya tarak kabubat kandau belo apatun cacim panagau masarat. Demu zari, merikita cenyohana, maskalan enna kabradan malam. Aun sosetnya orang mau lela adis tarik dari benda botol lain kerana bagaimana? Demi tarik kunci semana, ini betul kesian kata serau kata jemar lek anda matuono malah. Lek bama tu, andi tadus word tu yang perlu maskal, dari maskal lempa maskal lain, lama maskamat benda itu sama-sama malah. Najiu kulu sen sama-sama cew, anda negar bicara satu nama. Tasfana desta. Selain itu, bazi bandazi susut maknanya tuan cazi tasam sabana. Arat tengah orang mu tasfana desta biye ini dalam demalo. Ini ulah cium zare bazi tasam sabana. Ye, ye tasfak anu belanal. Xavier amla kacin degmu keram tu nasal fu zare degana dazi lemas keram asranya kan dersanal. Adi sunamet jemranal. Badi sunamet Xavier bermitracin. Salamun, fikrun, yukar tahun India meta. Bermudrachin ya laun, Allah berkatun. Zinam emratun, Allah berkatun am tato. Yebak alau, ahun yeta zarrau baklo, afruto, lemudrachin. Yebarakat zaman diwanilin, baunat hulachin dzali yasmalika. Ehe gizie hulachin, ba alam ya lu, fitrasati tajana kubat gizelo.
በተለያዩ ቦታዎች ጦርነት ይሰማሉ። በተለያዩ ቦታዎች ልዩነት ይሰማሉ። በተለያዩ ቦታዎች ጠብ ጭቅጭቅ ይሰማሉ። እነዚህ ሁሉ ከእግዚአብሔር ምሕረት በታች ስለሆኑ እግዚአብሔር ለምድራችን፣ ለዓለማችን፣ ለሀገራችን፣ ለቤተ ክርስቲያናችን ሰላምና ፍቅር እንዲሰጥ ሁላችን የራሳችን ድርሻ ደግሞ በንስሐ በጸሎት በትሕትና በፍቅር በይቅርታ ሆነን ይህንን እግዚአብሔር የሰጠንን አዲስ ምሕረት አዲስ ዓመተ ምሕረት እንድንቀበልና በዚህም ሰርተን መልካም ሰርተን እንድናልፍ እግዚአብሔር ይርዳን እላለሁ። ሁላችሁ በዚህ እድሳት የተሳተፋችሁ ሁላችሁም ገንዘብ ያወጣችሁ በጉልበት በሐሳብ በምክር ያገለገላችሁ ሁሉ እግዚአብሔር አገልግሎታችሁን ይቀበልላችሁ፣ ስጦታችሁንም ይቀበልላችሁ፣ አገልግሎታችሁን ይውደድላችሁ፣ ይስመርላችሁ። የቅዱሳን ረድኤት በረከት ጸሎት አማላጅነት አይለየን፣ አሜን። ከዚህ ቀጥሎ ብፁዕ አባታችን የብፁዕ ቅዱስን ሰላምታ ጨምረው አጠር ያለ መልእክት ያስተላልፋሉ። ከዛ በኋላ ወደ ሚቀጥለው ፕሮግራም እንሄዳለን። እግዚአብሔር ያክብርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ ሩታ የቅዱስ ሲኖዶስ ዋና ጸሐፊና የሚወት ሀገረ ስብከት ሊቀ ጳጳስ፣ ክቡራን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን የኢትዮጵያ ትግል አርበኞች፣ በአጠቃላይ በዚህ ጉባኤ የተሰበሰባችሁ በሙሉ ጣናት የመንፈስ ቅዱስ ልጆች፣ ልዑል እግዚአብሔር ቅዱስ ፈቃድ ሆኖ ለዚህ ታላቅ በዓል ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩኝ እንኳን አደረሳችሁ እላለሁኝ። እንደ ዛሬው ሁሉ በረድኤቱ ጠብቆ ለሚመጣውም ዓመት በሰላም በጤና በፍቅር በደስታ ያደርሰን ዘንድ የአምላካችን ቅዱስ ፈቃዱ ይሆንልን። ትምህርቱን ብፁዕነታቸው አስተምረውናል። የሰማነውን በልቡናችን ያሳድርብን። ሊቃውንቱም መንፈሳውያን ወጣቶችም በልዩ ልዩ ጣዕመ ዜማ ባለቅኔዎችም በምስጢር በታሪክ አጅበው አስተምረውናል። ያስተማሩንን ትምህርት በሥራ ተርጉመን በእግዚአብሔር ፊት ሞገስ እናገኝ ዘንድ ቅዱስ ፈቃድ ይሁንልን። በዚህ ዕለት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ምንም እንኳን በመካከላችን በአካለ ሥጋ ባይኖሩም በመንፈስ ከኛ ጋር እንደሆኑ እናምናለን። የቅድስት ቤተ ክርስቲያን ትልቁ ትምህርቷ የቦታ ርቀት የሚከለክለው አንዳች ነገር አለመኖሩን ነው። እነሆ በጤና ምክንያት ቀጠሮ ስለነበራቸው ወደ ሰሜን አሜሪካ ለሕክምና ሂደዋል። በበጎነት ይገኛሉ። ሙሉ ጤናቸው የተጠበቀ ነው። በቅርቡም ይመጣሉ። መጥተውም ደግሞ በመካከላችን ዛሬም በረከታቸው ባይለየን መጥተው በአካል ተገኝተው በመካከላችን እንዲባርኩን የእግዚአብሔር ቅዱስ ፈቃድ ይሁንልን። የቅዱስነታቸው መልእክት አንደኛ ሁላችሁንም እንኳን አደረሳችሁ ብለዋል። እንኳን አደረሳችሁ፣ እንኳን አደረሳችሁ የቅዱስነታቸው መልእክት ነው። በሌላ መልኩ እግዚአብሔር የክረምቱን ወራት አሳልፎ ወራ መስከረም ላይ አድርሶናል። ስለዚህ ለሀገራችን ሰላምን እንዲሰጠን፣ ፍቅሩን እንዲሰጠን፣ አንድነቱን እንዲሰጠን፣ ጥላቻውን መለያየቱን ከሀገራችን እንዲያርቅልን ምንጊዜም ጸሎት አታቋርጡ። እግዚአብሔርን በጠዋትም በማታም በየአጋጣሚ ሁሉ የሰላም አምላክ ሰላሙን ይሰጠን ዘንድ ጸልዩ ልጆች ብለው መልእክታቸውን አስተላልፈውልናል። መጠቀሙ የእኛ ድርሻ ነው። ሌላው ቅድም ብፁዕነታቸው እንደነገሩን እነሆ ዛሬ ተቀጸል ጽጌ ብለን ስናከብር፣ ጽጌ ማለት አበባ ማለት ነው።
አበባን ተቀዳጅ ነው ያ አበባ የሚለው ብዙ ትርጉም አለው ሊቃውንቱ አመስጥረውታል ለብዙ ነገሮች ይሰጣል እዛ ውስጥ እንዳልገባ ሰዓት ወስዳለሁ ባጭሩ ግን እንደምታዩት ተራራው ኮረብታው ምድረበዳው በልግል ይህብረ ቀለማት ያሸበረቀበት ጊዜ መቼ ነው ቢባል ዛሬ ነው ጎርፍ ልብሳቸውን ገፋቸው በጎርፍ የተሸረሸሩ አስማቸው ይታይ የነበሩ ተራሮች ሁሉ በልዩ ጸጋው አጎናጽፎ ማንም ፈታይ ያልፈተለውን ልዩ ህብረ ቀለም ያለውን እንዳጎናጸፋቸው ምስክሮች ነው። ይህ አበባ ዛሬ እንዳማረበት ሁሉ ነገ ደግሞ ይረግፋል። ግን ሲረግፍ ዝም ብሎ አይረግፍም። አፍርቶ ነው ፍሬውን ለምድረ በዳው ትቶ ነው የሚረግፈው። ስለዚህ ለሚቀጥለው ዓመት ያ ምድረ በዳ ፍሬውን ስለያዘ መልሶ በህብረ ቀለማት ያሸበርቃል። ችግሩ ግን ከዚህ ከተፈጥሮ ከምድረ በዳው የሰው ልጆች መማራቀቱን ዝም ብለን መርገፋችን። አበባው ሲረግፍ ፍሬ ትቶ ነው ብያለሁ። እኛ ግን ስንረግፍ ጠባሳ ታሪክ ትተን ነው። ምክንያቱም በእግዚአብሔር ፈቃድ አይደለም እየረገፍ ነው ያለ ነው። እርስ በርስ በምናደርገው ጦርነት፣ እርስ በምንፈጥረው ጦርነት፣ እርስ በርስ በምናመጣው ክፋትና ሀቄት ነው። ለዚያውም ያንድ እነዚህ ፊታችን ያሉ አርበኞች እያንዳንዳቸው ተናገሩ ቢባል ፍቅርን አንድነትን ይዘው የሀገርን ሉዓላዊነት እንዴት ጠብቀው ለዘመኑ ለትውልድ እንዳስተላለፉ ቅሪት ባለታሪክ ምስክሮቻችን ናቸው። እኛ ግን ሌላውን ተሟግተን ነፃነታችንን እንደተጎናጸፍን ለነገው ትውልድ ሀገርን ከነ ድንበሩ ከነ ክብሩ ከነ ወኔው ከማስተላለፍ ይልቅ እርስ በርስ በስበብ አስበቡ እየረገፍን እንገኛለን። ስለዚህ ከአበባው እንማር። አበባው ረገፍ ነው ያለው ረገፈ ያለው አበባ ነገ ተመልሶ ፍሬያማ ሆኖ ምድረ በዳውን የሚያሸበርቅ ከሆነ እኛስ ነገ ምንድነው ትተ ነው የምንሄደው? ምንድነው ታሪካችን ብለን እንሂድ። የዚህ ባል መሰረቱ ቅዱስ ያሬድ ነው። እንደምታውቁት ቤተክርስቲያን አደራ ጠባቂ ናት። ቤተክርስቲያን ታሪካዊት ናት። ዘመናይታ አትከዳ፣ ጊዜያይታ አትሸሽም። የነበረውን ትክክለኛውን ታሪክ ቢያንስ ባይኖር እንኳ እንዲነበረ ብላ ለትውልድ ሙሉ ታሪኩን ታሳያለች። ቅዱስ ያሬድ በንጉሠ ነገሥቱ በአጼ ገብረ መስቀል ፊት እግዚአብሔርን እያመሰገነ ክረምቱን ያሳለፈውን፣ ጭጋጉን ያስወገደውን፣ ጨለማውን የገፈፈውን፣ ብርሃንን ያጎናጸፈውን፣ ምድረ በዳውን ያሳመረውን፣ ለሰው ልጆች እጅግ ደስ የሚሉ መዓዛ የሚሰጡትን፣ ፍሬ የሚሰጡትን፣ ሁሉን ነገር ያለመለመውን በማመስገን ያደረገውን ነገር ሁሉ ዛሬም ቅድስት ቤተ ክርስቲያን እንዲህ ነው እያለች ታሳያለች፣ ታስተምራለች። የማይገባቸው ሰዎች ሌላ ናፋቂ አድርገው ሌላ ትርጉም ይሰጣሉ። ቤተ ክርስቲያን እውነትን እውነት ብላ ይዛት ሄዳለች። እውነትን እውነት ብላ ለልጆቿ ታስተምራለች። ስለዚህ ዛሬም ይህንን የአበባ በዓል ስናከብር በብዙ ብዙ ምሳሌ የተመሰለለትን አበባ ስለ ጌታችን ስለ እመቤታችን ስለ ቅድስት ቤተ ክርስቲያን ስለ ንጉሠ ነገሥቱ አክሊል ዘውድ ስለ ስንቱ እናነሳለን። ዛሬም የማይረግፍ ሆኖ ለዘላለም የሚኖር መሆኑን ታሪኩ ትውልድን እያስተማረ የሚኖር መሆኑን በቃል ኪዳኑ ተጠብቀው ምድረ በዶቹ በሙሉ ዛሬም ለምልመው የሚታዩ መሆኑን ቤተ ክርስቲያን ትመሰክራለች። እንኳን አደረሳችሁ ትላለች። እንኳን አደረሰን ስንባባል ግን አሁንም ዛሬ ምንማር ፍሬ አልባ አንሁ። የረገፈው አበባ ደግሜ ነው ይህንን ቃል የምለው፣ ረገፈ፣ ተወለገ፣ በቃው፣ ደረቀ የምንለው አበባ ፍሬውን ትቶ ካለፈ እኛም መልካም ፍሬ ለትውልዱ እናስተላልፍ። የፍቅር አበባችን መጠውለግ የለበት፣
የታሪክ አበባችን መድረክ መርገፍ የለበትም። የአንድነት አበባችን ፈክቶ ደምቆ መኖር አለበት። ቀድመው እየተነበዩ የህዝቡን ብዛት መጀመሪያ ጠባብ ነበር፣ ሁለተኛም ጠባብ ነበር። የነበረውን የመጀመሪያውን ውበቱን ሳይለቅ አስተው ለኔና ለእናንተ አስረክበውናል። ዛሬ ብፁዓን ቅዱሳን ፓትርያርኮቻችን የሚሰየሙበት፣ ብፁዓን አበው ሊቃነ ጳጳሳት ኤጲስቆጶሳት የሚሰየሙበት፣ ታላላቅ አባቶች መሪዎች ሲያርፉ ጸሎተ ፍትሐታቸው የሚደረስበት፣ ጀግኖች ባለሙያዎች የጥበብ ሰዎች ሲመጡ የሚያርፉበት ትልቁ ቦታችን። ታዲያ ግን አንዱ ንጉሠ ነገሥት የሰሩትን ቤተክርስቲያን ይህ ሁሉ ህዝብ ሆነን ለማደስ የምንቸገር ከሆነ የለንም ማለት ነው። አንድ ሰው የሰራውን ብዙ ህዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙም የሚቆጠሩ በሀገር ውስጥም ከሀገር ውጭም የሚገኙ ብዙ ናቸው። ስለዚህ በእምነት ተጀምሯል። ሳንቲም ተቋጥሮ አልተጀመረ። በእጅ ተይዞ ይህን ያህል ገንዘብ አለን ተብሎ አይደለም። በእምነት ውል ገብቷል። ካቴድራሉ በእምነት ስራው ተጀምሯል። አሁን ቅድም ተነግሯል፣ 500 ምናምን የስራ ቀናት የተወሰኑት ቀናት አልፈው የተወሰኑ ቀናት ቀርተዋል። በዚህ ጊዜ ውስጥ ደግሞ ሁላችንም የአቅማችንን ተረባርበን የማደሻውን ገንዘብ ገቢ ካላደረግን ቀኑም ያልፋል፣ ሌላም ዕዳ እንገባለን ማለት ነው። ስለዚህ ታሪክም ይወቅሰናል፣ አጽማቸውም ያየናል፣ የንጉሠ ነገሥቱም የአባቶቻችንም። በነገራችን ላይ የእኛ አባቶች ንጉሠ ነገሥቱ ብቻ አይደሉም። ብዙ ታላላቅ መኳንንቱ፣ መሳፍንቱ፣ የጥንቶቹ ዛሬም ባለ ጸጎች፣ ነጋዴዎች፣ ወይዛዝርቱ በየቦታው ታላላቅ አብያተ ክርስቲያናት ብቻቸውን እያነጹ የሚገኝበት ዘመን መሆኑንም ሳናነሳ እናልፍ። ስለዚህ ብቻችሁን የምታነጹ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን በጋራ ሆናችሁ ደግሞ ይህ ታላቅ ካቴድራል በአጭር ጊዜ ውስጥ ተጠናቆ በውስጡ ገብተን ስብሐተ እግዚአብሔር ማድረስ እንድንችል የሁላችንንም እጅ እንዲዘረጋ እግዚአብሔር ይርዳን። ስለዚህ ለብልሃይ ነግሩ ለአንበሳይ መጥሩና በየትኛውም ዓለም ያላችሁ ወገኖች ሁሉ ለቅድስት ሥላሴ በሚሰጣችሁ አካውንት በአጭር ጊዜ ውስጥ ስራው እንዲጠናቀቅ እርዳታችሁን እንድትለግሱ እኔም አለሁበት። ንጉሠ ነገሥቱ ሲሰሩት በእድሳቱ የእኔም እጅ አለበት ብላችሁ የያቅማችሁን የያቅማችንን እንድናደርግ የመጨረሻው መልእክቴ ነው። ስለዚህ እንግዲህ ማን ያውቃል ከዚህ በኋላ እግዚአብሔር ፈቅዶ የቅዱስነታቸውን መልካም ፈቃድ ሆኖ ተቀጸል ጽጌ ሌላ ቅዳሴ ቤት ሆኖ የምናከብረው ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም ዘንድሮ ሞቅ ደመቅ ብሏል። ተቀጸል ጽጌ ሲባል ሰው አልገባው እያለ አነስ ሲል የነበረው ዘንድሮ ደግሞ ካቴድራሉን ጥሪውን በማስተላለፉ ሞቋል፣ ደምቋል። የዛሬ ዓመት ደግሞ በቅዱስነታቸው መልካም ፈቃድ ታቦተ ሕግም አውጥተን ሞቅ ደመቅ አድርገን የምናከብረው ሌላ በዓል ይሆናል ብዬ አምናለሁ። የዛሬውን ብፁዕ ቅዱስ አባታችንንም በረድኤት ጠብቆ በሰላም ይመልስልን፣ በረከታቸው ይድረሰን። እንደ ዛሬ ሁሉ በዓለ መስቀሉን እናከብራለን። በዓለ መስቀሉንም ስናከብር በሰላም በፍቅር በአንድነት ለመስቀሉ ያልሆነ ብለን ሰላማዊ በሆነ መንገዱ ፍቅርን በተመላ መልኩ የአምልኮት ጊዜያችን ነውና እግዚአብሔርን የምናመሰግንበት ጊዜ ነውና እንደዚህ ሰዓት ሁላችንም በዓለ መስቀሉ እንድናከብር ጥሪያችን ነው። ከዚህ ውጭ ግን ቅድም በዝማሬው የነበሩትን ያጫምር መምህራኑን ሊቃውንቱን ከልብ ነው የምናመሰግነው። ልዩ በሆነ ስሜት ልዩ በሆነ ከእግዚአብሔር ጋር በሚያገናኝ መልኩ ነው ያቀረቡልን። ከመምህሩ ደቀ መዝሙሩ እንዲሉ ደግሞ ደቀ መዛሙርቱም በተለየ መልኩ አቅርበውልናል። ከልብ እናመሰግናለን። እግዚአብሔር ይጠብቅልን። የነገ ታዳጊዎች፣ የቤተ ክርስቲያናችን ፍሬዎች፣ የዚሁ በዘመናዊ ትምህርት ቤት የሚማሩትም የበዓሉ ታዳሚዎች ሆነው አሙቀውታል። እግዚአብሔር በጥበብ በእውቀት ያሳድጋችሁ። ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይስጥልን። የመጨረሻውን ጸሎት እዚያው አድርገን ከዚያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ልዩ አሸናፊ
ውለታ ብዙ የሆነ ስጦታ የማይነገር አምላከ ማልክት እግዚአብሔር ሆይ ቅዱስ ፈቃዱ ሆኖ ከዘመነ ሉቃስ ወደ ዘመነ ዮሐንስ ስላሸጋገርከን ክብርና ምስጋና ላንተ እናቀርብልሃለን። አምላከ ማልክት እግዚአብሔር ሆይ ምድረ በዳውን በልዩ አበባ እንዳስጌጥከው ሁሉ ዛሬ የታረዙ ወገኖቻችንን የተጠሙ የተራቡ ወገኖቻችንንም ሁሉ በልዩ ጸጋ እንድታጎናጽፋቸው እንድትመግባቸው ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለን ማለዳለን። አምላከ ማልክት እግዚአብሔር ሆይ ሰላምን ለተጠማችሁ ሀገራችን ለኢትዮጵያ ሰላሙን ፍቅሩን አንድነቱን እንድትሰጥልን እንለምናለን። በልዩ ልዩ ችግር የሚገኙ ወገኖቻችንንም አንተ በረድኤት እንድትጎበኛቸው ይቀርም እንድትላቸው እንለምናለን። አምላከ ማልክት እግዚአብሔር ሆይ ለአንተ መባ ስጦታ ያቀረቡትን በልዩ ልዩ አገልግሎት ላገለገሉ ሁሉ ያገልግሎታቸውን ዋጋ እንድትከፍልልንም እንለምናለን። እንደዛሬ ሁሉ በረድኤት ጠብቀ የተጀመረውን ህንጻ ቤተ መቅደስ ስድሳት አስፈጽመ ለሚቀጥለው ዓመትም ታደርሰን ዘንድ ቸርነትን ደጅ እንጸናለን። ስለ ጥበቃ ስለ መግቦትህም ክብርና ምስጋናን ላንተ እናቀርባለን። እንዲህም እያል ቅዱስ ስምህን እናመሰግናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ ለመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። የእግዚአብሔር እናት ሆይ ሰላም ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋ ምላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ተወሰደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ከታላላ ብለምንልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለሙም ድረስ ከፍ ከፍ አድርጋቸው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለቅዱሳን ሐዋርያት ሥልጣንን የሰጣቸው በንጹሕ ደሙ ቤተ ክርስቲያንን የዋጀ ከልጅነት እስከ እውቀት የሰራችሁትን ኃጢአት ሁሉ ይቅር ይበላችሁ። በዚህ የተሰበሰባችሁ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶቹም ሴቶቹም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በገቢር የተደረገውን ሁሉ ማይሰር ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። አሁን አበባውን ብፁዓን አባቶች እየባረኩ ያሉ ከዚያ ለበረከት ከሰጡን በኋላ መስቀልን ለመስቀል የሚባርኩበት ወቅትና ጊዜ ስለሆነ ነገሩን ከፈት ከፈት ታደርጉላችኋላችሁ። ዝግጅታችን ዓመተ ምሕረት በቀኑ